አራቱ ዘንዶዎች በአራቱ አቅጣጫ ወደ መሃል ከተማ የገቡት ፍቻቸው ትርጉማቸው ምንድነው? 4 ኪሎ ሐውልቱ ስር ዘንዶ ይድቃል ደሙን በከተማ ይፈሳል በየነበረ ሰዎች እዛ ሐውልቱ ስር ዘንዶ የሚወድቅ መስሏቸው እየሄዱ ያዩ ነበር። መቼ ነው ዘንዶ እዛ ስር የሚወድቀው? ነገር ግን መንግስት ያመልጣል ነው። መንግስት ይወድቃል ማለት ስልጣኑን ነው። ስልጣኑ ወደቀ፣ መንግስቱ ኃይለ ማርያም አመለጠ። በዚህ 30 ዓመት አንድ ብር ተቀጥሬ አላቅ፣ አንድ ብር ኖሮኝ አላቅ። ይሄንን ቤት ፈረንጅ ገዝታ በሰጠኝ ለኪዳን ህብረት ሰጠዋት። መኪና እንደ ፈረንጅ ደግሞ ገዝታ በሰጠኝ ለማህበር የሰጠው። ስለዚህ ቤት፣ ንብረት፣ ገንዘብ፣ ደሞዝ፣ ሹመት እንዲኖረኝ አልፈልግ። በደርግ 9 ጊዜ ነው የገባው እስር ቤት፣ በኢህአዴግም 6 ጊዜ ነው የገባው። በመጨረሻም ደግሞ ባደራ ከርቸሌ 1 አመት ይሄን ጸጉሬን ተላጭቼ ነው የወጣው እና 100 ሺህ ብርም የሰጠኝ 1 ብርም የሰጠኝ እኩል ነው ለኝ። የልቡ ንጽህና የሰባዊ አስተሳሰቡ ብቻ ይሄ እርዳታ ሃይማኖት አይጠይቅ። ለሁሉም ለጴንጤውም ለእስላሙም ለሁሉም ነው የምንሰጠው። ራቁታቸውን የሚሄዱ ሴቶች አሉ፣ የእግዚአብሔርን ክብር የጣሉ። ይሄ በእውነት እግዚአብሔር ቅዱስ ነው፣ እናንተም ቅዱሳን ሁኑ ነው የተባለ። ያን የተቀደሰ ገላ በመንገድ እና በሴት የመጣ ጣጣ አንደኛው ትልቁ የሴት ዝሙት የግብረ ሰዶም ጣጣ ዓለምን አጥፍቶታል። ደሞዝ ማለት የደሞዝ ማለት ሰው የደከመበትን ነው ማግኘት ያለበት። ስልጣንም ከተፈለገ እግዚአብሔር ይሰጣል። ሰለሞንን እግዚአብሔር አልሰጠውም? እግዚአብሔር ሆይ አለ፣ ገና 12 ዓመት እኮ ልጅ ነው። እግዚአብሔር ሆይ አለ፣ ሀብታምም አታድርገኝ አለ፣ ድሃም አታድርገኝ፣ ግን ምን ላድርግልህ ሲለው ጥበብ ስጠኝ አለ። አባቶች ጸጋ ካገኙ፣ ፖለቲከኞች ባለስልጣኖች ጥበብ ካገኙ ኢትዮጵያን አይደለም ዓለምን እንመራለን። ጭንቅላታችን በጣም ጥሩ ጭንቅላት ነው የኢትዮጵያ ጭንቅላት። ሚስት ማግባት ኃጢአት ነው እንዴ? ድንግሊቱን ብታገባ ኃጢአት አትሰራም አላለም ቅዱስ ጳውሎስ? እዛ አንደኛ ቆሮንቶስ ምዕራፍ 7 ላይ ድንግሊቱን ብታገባ ኃጢአት አትሰራም፣ ያገባ ከኃጢአት አምልጧል። ሰው እኮ ኃጢአት እንዳይሰራ ነው። ገብረ መስቀል ሚስት አገባ። በዘመነ ማቴዎስ የሚፈጸሙ 3 ነገሮች እግዚአብሔር የነገሩት አለ። እስቲ ስለሱ ላንሳ፣ ምን ምን ናቸው? ዶክተር አብይ አንድ ወቅት እንዲህ ብሏል፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ነች አለ። ሰምተሻል? አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ነች ያለበት ሚስጥር አለው።